ያደና አሜን ስንፈልገው እግዚአብሔርን ፍቱን የሚፈልጉት አያፍሩም ተብሎ ተጻፈ ፍቱን ፈልገን አናፍ አሜን እግዚአብሔርን ፈልገን አናፍ አሜን አንድ ነገር ወደ ልቤ መጣ ነበር እንግዲህ ሁላችንም ዘመን እንቀየር የተቀየረው ዘመን ውስጥ እንገባ ያቆብ ኮበን ያለው አንድ ጊዜ እግዚአብሔር መጣና ሙሴ መልአክን ከፊቴ እልካለሁ እሱ ጣራቶቻችሁን ያጣፋችሁ እናንተ ምድሩን ተወርሳላችሁ ሲላቸው ሙሴ እንደናለ እንደ እግዚአብሔር ሆይ አንተ ካልወጣ አታውጣና አሜን አሜን እኔ እንደዚህ ነው የምመኘው ይሄ ጉባኤ እንደዚህ ነው የሚፈልገው የሚስማማ ሰው አሜን ይበል አሜን እግዚአብሔር ካልወጣ አንኑ እግዚአብሔር እንደበት ዘመን አይኑር እግዚአብሔር እንደበት እቅድ አይኑር እቅዳችን ዘመናችን እግዚአብሔርን ያስቀደመ እሱን ፍተኛ ያደረገ በእግዚአብሔር ምሪት የተሞላ በኢየሱስም ይሁንልን በኢየሱስም ይሁንልን አሜን ወደሞቼ በእውነት ለምነግራችሁ መዝሙረኛው ሲናገር የተፈጠሩ ቀኖች አለ የተፈጠሩ ቀኖች በዓይኖችህ ግን ያላየኋቸው ባንተ ዘንድ ባለ መጽሐፍ ተጽፈዋል አሜን ምን ማለት ነው መዝሙረኛው ብላችሁ ስትጠይቁ ቀኖቹ ኦልሬዲ ተፈጥረዋል እኛ ደርሰና የነባቸው አደረስንባቸው እንጂ ኤግዚስት አድርገው በእግዚአብሔር የሚታወቁ ቀራ የሳሊድኔ የከሊትልኔ የከሌልኔ በእግዚአብሔር ፊት ተጽፏል ደስ ያለኝ መዝሙረኛው በአንተ ፊት ባለ መጽሐፍ ተጽፏል ምን ማለት ነው ካለ እቅድ አለባቸው በዘመኔ ላይ የእግዚአብሔር እቅድ አለ በዘመኔ ላይ የእግዚአብሔር ፕሮግራም አለ እግዚአብሔር ሆይ አንተ ነገር ሲገባኝ ያላንተ ፕሮግራም የምኖረው አንዲት ሰከንድ አይኖረኛል አሜን ዘመናችን በእግዚአብሔር ፕሮግራም ይሞላል አሜን ዘመናችን በእግዚአብሔር እቅድ ይሞላል አሜን የተፈጠሩ ቀናቶቻችን ደርሰንባቸው ያላየናቸው እነሱ በእግዚአብሔር ፊት እንደተጻፉት እግዚአብሔር እንዳዘጋጃቸው እግዚአብሔር እንዳቀዳቸው እንደዛው ለኢየሱስም ይከናወኑልን እንደዛው ለኢየሱስም ይፈጸሙልን እንደ እግዚአብሔር ፈቃድ እንደ እግዚአብሔር አጀንዳ እንደ እግዚአብሔር ፕሮግራም ለተፈጠርንለት ነገር ብቻ ኖረን እናልፋለን በኢየሱስ አሜን ለስጋ ሐሳብ አንኖርም እግዚአብሔር ባላስቀመጠን ቦታ አንቀመጥም እግዚአብሔር ባላስገኘን ቦታ አንገኝም የራሳችንን ሐሳብ ስናደርግ አንገኝም አሜን ኢየሱስ ለዘላለም ጌታ ነው አሜን በጣም እንዲገርማችሁ ሰይጣን ዲያብሎስ የሚያገኛቸው ሰዎች የልቦናቸውን ፈቃድ የሚያደርጉ ይላል ኤፌሶን 2 ላይ ጽፎ መለከቱ የልቦናቸውን ፈቃድ የሚያደርጉ በአዲስ ኪዳን አንድ ትልቅ ትምህርት አለ የእግዚአብሔር ፈቃድ የሚል ሃሌሉያ በዘመናችን የእግዚአብሔር ፈቃድ ይሆናል ደስ ያለንን አይደለም ደስ ያለውን እናደርጋለን የተመኘነውን አይደለም እግዚአብሔር የሚያስበውን እንሆናለን ከዚህ ምሽት ጀምሮ እግዚአብሔር ሊያሻግረው እንደተዘጋጀለት ሰው እግዚአብሔር እድሜን እንደጨመረለት ሰው 2020 የኔ ፈቃድ ሳይሆን ያንተ ፈቃድ በሕይወት ይፈጸም ያንተ ሐሳብ በሕይወት ይፈጸም የኔ ፍላጎት አይሆን እግዚአብሔር ሆይ አንተ የሌለበት ዘመን በኢየሱስ ከዘመኔ ውስጥ አይገኝ ብለን እንወጣለን በዚህ ሰዓት ለሰይጣን አንገኝም ለክፉ አንገኝም ዛሬ በኢየሱስ ስም እንጸልያለን እጆቻችሁን ከፍ አድርጉ እግዚአብሔር ሆይ በኢየሱስ ስም እንጸልያለን ከዚህ ታናሽ ማዕበል ጋር ሆኜ 2020 ስላሻገርከን ልታሻግረን ትንሽ ሰዓታት ስለቀረ እናመሰግንሃለን እንባርካለን ትላንትናችን ስንመለከተው በአቅማችን በጉልበታችን በጥበባችን ብለን የምንዘለዝለው የምንጠቅሰው ከምህረቱ የቀደመ ከበጎነቱ የቀደመ አንድም ምክንያት የለንም እዚህ የመገኘታችን ሚስጥር ምህረቱ ብቻ ነው እዚህ የመኖራችን ሚስጥር ያንተ በጎነቱ ብቻ ነው በእኛ ላይ ስለከነነው ምህረት እናመሰግናለን እግዚአብሔር ሆይ መዝሙረኛው እንደተናገረ አድርገህልኛልና ለዘላለም አመሰግናለሁ እንዳለ የሆነን ነገር በመጓጓት ሳይሆን ያደረክልን በሶ ያደረክልን ገዝፎ ያደረክልን ገኖ ዛሬ ልናመሰግን ተሰብስበናል በ2019 ስላደረክልን ነገር ስም ይቀደስ እግዚአብሔር ሆይ
በነሱ ሰፈር በነሱ ስልጣን ሰፈር በልብስ ላሻገርከን እናመሰግናለን። ኃይላትንና ስልጣናትን ሁሉ ጸጥ አድርገ እግዚአብሔር ሆይ የተራመድነው በጠላቶቻችን መንደር ፈርተን አይደለም። በጠላቶቻችን መንደር የተራመድነው ተሸማቀን አይደለም። በልብስ ላራመድከን እግዚአብሔር ሆይ በአሸናፊነት ስላራመድከን እናመሰግናለን። አሜን። ሁሉ ለስምህ ክብር ይሁን። አሜን። ያውና ጻድቅ ሆኖ ልጅህ